ስድስት ወራትን ያስቆጠረው የሶማሌ ክልል አዲሱ አመራር ወደ ስልጣን ከመጣ ወዲህ ባስመዘገባቸው ለውጦችና በቀጣይ እቅዶች ዙሪያ ከክልሉ ነዋሪዎች ጋር በጎዴ ከተማ መክሯል። በምክክሩ ከ11ዱም ዞኖችና ስድስት ከተማ አስተዳደሮች የተውጣጡ ከ700 በላይ የሀገር ሽማግሌዎች፣ የወጣቶችና የሴቶች ተወካዮች ተሳታፊ ነበሩ። የመድረኩ ተሳታፊዎች የዜጎችን ሰላም ከማረጋገጥ ስራዎች ጎን ለጎን ስር ለሰደዱ የክልሉ የልማት ችግሮችም መንግስት ትኩረት ሊሰጥ እንደሚገባ ጠይቀዋል። ለውጡ የመጣው አመራር ነው የመጣው እሱን ይያገዝን ነው የመከረን ነው የትላንትናው እንዳይመለስ እንትን ይያልን ነው እየጣርን ነው እየጠቆምን ነው እንደዛሬው ስብሰባ ደሞ ጥቆማ ነው ምንድነው ጥሩ ነገር የተሰራ ምንድነው እስካሁን ያልተሰራው የሚሉትን እየጠቆምናቸው ነው ስለዚህ በቂ ነው ብዬ አላምን ብዙ መንገድ መከፈት እንደሚያስፈልገን ከአሁን ቀደም ምሳሌ ይሄ ነው ወሰዱት ይሄ ጎደይ እስካሁን ከተማው ጥሩ ቦታ ነው ያለች ማስተር ፕላኑ ጥሩ ነው ግን አስፋልት የለም እንትን የለም መንገድ የለም ውሃም አለ መንገዶች አለ እነዛ አይነት ነገሮች ያለው አስተዳደራዊ ሁኔታ እነዚህ አይ ለህዝቡ ይሰራ የክልሉ ምክትል ርዕሰ መስተዳድር እስከ ቀበሌ ድረስ ያስተዳደር መዋቅር ማስተካከል ለአዲሱ የሶማሌ ክልል አመራር ሙሉ ትኩረቱን የልማት ስራዎች ላይ እንዳያደርግ አድርጎታል ይላሉ ከቀበሌ እስከ ወረዳ እስከ ዞን ያለውን እስከ ካቢኔ ድረስ ያለውን መዋቅር እንደ አዲስ መዋቅር ቀላል እንትን አልነበረም ስራ አልነበረም እና ብዙ ጊዜ ወስዷል ከዚህ ጎን ለጎን ግን የህዝብ የልማት ጥያቄው የተመለሰ ነው ትምህርት ቤቶች እየተገነቡ ነው የውሃ ጉድጓዶች እየተቆፈሩ ነው የእርሻ ግብዓት እየተሰጠ ነው የእንስሳት የጤና ህክምናና የተለያዩ ፕሮግራሞች እየተካሄዱ ነው እና የቆመ በዛ ሁሉ ነገር ቆማል ይሄን እስክንሰራ ያኛው ይጣብቀን ይምል አቅጣጫ ነበር በእቅድ ተይዞ ያልተጠናቀቁ የልማት ፕሮጀክቶችን በሚቀጥሉት ወራት ውስጥ ለማጠናቀቅ እንደሚሰራም ምክትል ርዕሰ መስተዳድሩ ተናግሯል ሁሉ በአንድ ቀን መፍታት አይቻልም በጀት ይፈልጋል ጊዜ ይፈልጋል ፕሮግራም ይፈልጋል እና በዋናነት የኛ እንትን ያው ህዝቡ የሚያነሳቸውን ጥያቄዎች ሁሉ መመለስ ባንችልም በእቅድ የተያዙትን የልማት ስራዎች ማስፈጸም ነው በዘንድሮ አመት በእቅድ የተያዙትን የፕሮጀክቶች እንዲፈጸም እና እሱን ያደረግን ነው ብላምናለው በተለይም ይታያል የሚል ሐሳብ የሶማሌ ክልል ነዋሪዎች ኢትዮጵያውያን ከጎሳ ግጭት ተላቀው የጸመስመሮቹን የተዘረጉ ችግሮች እንዲፈቱ እንዲሁም አግራ አንድነት ጎልቶ እንዲወጣ በማድረግ ስር ከሰደዱ የልማት ችግሮች እንዲላቀቁ የሚያቀርቡትን ጥያቄ ለመመለስ እንሰራለን ብለዋል ከጎሳ አስተሳሰብ ህዝቡን እንዲወጣ እርስ በርስ ከመናቆር ወጥቶ አግራዊ ለአግራዊ አጀንዳም የሚጠቅም ለክልል አጀንዳም የሚጠቅም ህብረት እንዲመጣ የጸረ ሰላም እንቅስቃሴ ኃይሎችን የሚደግፍ እንትኖችን እንቅስቃሴዎች እንዲገቱ ህዝብን በብሔርና በዘር ከፋፍሎ የሚያጋጩ ኃይሎችን ማስቆም እንዳለበት ህብረተሰቡ ከመንግስት ጋር ሆኖ እንደዚህ ነገሮች ናቸው ከልማት ባሻገር የተነሱት ነገሮች ከአጎራባች ክልሎች ጋር የሚነሱ ግጭቶችን በዘላቂነት እንዲፈቱ አስተዳደሩና ዜጎች በጋራ እየሰሩ መሆኑን ምክትል ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ ዑመር ተናግረዋል።